Hey guys, ታጀው ጸጋ ነኝ ከሪለርን ዩቲዩብ ቻናል። በዚህ ቻናል ላይ የተለያዩ ኮምፒውተር ሳይንስ ኤንድ ሪሌትድ የሆኑ ኮርሶችን በማዘጋጀት በአማርኛና በእንግሊዝኛ የሚያቀርብላችሁ ይሆናል። ስለዚህ ቻናሉን ሳብስክራይብ በማድረግ ቤተሰብ መሆን ትችላላችሁ። እንዲሁም ለጓደኞቻችሁ ሼር በማድረግ እንዲማሩ ማድረግ ትችላላችሁ ማለት ነው። ስለዚህ የዛሬውን ቶፒካችን እንጀምራለን ማለት ነው። ሰላም ውድ የዩቲዩብ ቻናሌ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ። ዛሬ ደግሞ በሌላ ቪዲዮ ተመልሻለሁ። እንግዲህ ቻፕተር ፎርን ከጀመርን ቆየት ብለናል። ከዚህ በፊት 2 ቪዲዮዎችን ሰርቻለሁ። እነሱን ተመልሳችሁ ማየት ትችላላችሁ። ደግሞ ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ ማለት ነው። ዛሬ የምናየው IoT Tools and Platforms የሚል ቶፒክ አለ ቻፕተር 4 ላይ ማለት ነው። ዲስከስ የምናደርገው ስለነሱ ይሆናል ማለት ነው። in this video we'll discuss about some basic things. The first one, basic IoT platform requirements. What are the requirements in order to use different tools, different requirements, different platforms ማለት ነው። እነኚህን ፕላትፎርሞች ቱሎች ለመጠቀም የመጀመሪያ ቅድመ ሁኔታችን ደግሞ ሪኳየርመንታችን ምንድን ነው የሚለው እናያለን ማለት ነው። ሌላኛው ደግሞ ነው ቶፕ ሞስት IoT ፕላትፎርም ፕሮቫይደርስ ኦር ቬንደርስ የምንላቸው እንግዲህ መጀመሪያ ሪኳየርመንት ይኖረናል። ያን ሪኳየርመንት በእኛ ፕላን መሰረት እንግዲህ ቱሎች እና ፕላትፎርሞችን እንፈልጋለን። እነሱን ከየት ነው የምናገኘው? ፕሮቫይደሮቹ እነማን ናቸው? ከየት ልናገኝ እንችላለን የሚለው እንግዲህ ፌመስ የሆኑ ፕሮቫይደሮች አሉ። እነሱን የምናይ ይሆናል ማለት ነው። ሌላኛው ምንድነው ቶፕ IoT ፕላትፎርምስ የምንላቸው እንግዲህ ቬንደሮችን ካየን በኋላ ከዛ የሚያቀርቧቸው ፕላትፎርሞች ኦር ደግሞ ቱሎች ምንድን ናቸው የሚለው እናያለን ማለት ነው። ደን ፋይናሊ IoT ቱልስ የሚለው እናያለን ማለት ነው። ስለ ኢንትሮዳክሽን ኦፍ IoT ቱልስ ኤንድ ሳም አዘር ቤዚክ ዲቫይስስ ኢቭን ማለት ነው። ዊል ዲስከስ አባውት ዶስ ፖይንትስ ኢን ዲስ ቪዲዮ ማለት ነው። አሁን የመጀመሪያውን ፖይንት እናያለን ማለት ነው። ኦኬ the first requirement in order to use different tools and platforms and the case of IoT ማለት ነው some of the basic requirements እንላቸው እንግዲህ ምንድነው የመጀመሪያው ማለት ነው ስቶሬጅ ነው። ስቶሬጅ ያስፈልገናል። ስቶሬጅ እንዴት ነው ማግኘት የምንችለው የሚለውን አንደኛው የት ዴታ ቢግ ዴታ ሊኖረን ይችላል ደግሞ የተለያዩ ነገሮችን ለመስራት ስቶሬጅ ከየት ነው ፕሮቫይድ የምናደርገው ደግሞ ከየት ነው የምናገኘው የሚለውን የመጀመሪያው እንደ አንድ ሪኳየርመንት ነው እናገኘዋለን ማለት ነው። ሌላኛው ሴኩሪቲ ነው። እንግዲህ data when you have to store information is even in our mobile, in our laptop, in our desktop, in our home, using pen drives, using hard disks, we might lost our data, right? So at that time there will be security issues. So in order to make sure to store data, we have to find another solutions. ይሄ እንግዲህ እንደ አንድ ሶሉሽን ሆኖ እናገኘዋለን ማለት ነው። ሴኩሪቲ እንደምታውቁት በተለያየ አይነት ኬዝ አሁን ላይ በጣም ከረንት ኢሹ ደግሞ ቴክኖሎጂ ቤዝድ ወርልድ ዲስ ሴኩሪቲ ኢዝ ዘ ሜን things ማለት ነው። since we are using internet, since we are interacting with the globe, so there will be security issues. So in order to solve this problem, so we have to find tools or platforms or any other providers in order to store our data, our information is secured በሆነ ወይ ስቶር ለማድረግ እንግዲህ የሴኩሪቲ አንድ ኢሹ ነው። ሌላኛው ፍሌክሲቢሊቲ ነው። ፍሌክሲቢሊቲ እንዴት ፍሌክሲብል በሆነ ወይ ኢዚሊ መጠቀም እንችላለን የኛን ዴታ or ደግሞ የኛን አክሰስ የምናደርገውን ሰርቪስ ማለት ነው። ፍሌክሲቢሊቲ አንድ ሪኳየርመንት ነው ማለት። ሌላኛው ሪላያቢሊቲ ነው። ሪላያቢሊቲን እንዴት አሹር ማድረግ እንችላለን? በተለያየ አይነት መንገድ የምንሰራቸውን ስራዎች ሪላያቢሊቲያቸውን አሹር ለማድረግ we have to find a consistent way ማለት ነው። ኮንሲስተንት የሆነ ወይ መፈለግ መቻል አለብን። ሲምፕሊሲቲው አንድ ኢሹ ነው። እንግዲህ ሲምፕሊሲቲ በሲምፕል በሆነ ወይ ሲምፕል እና ቀላል በሆነ ወይ የምንሰጣቸውን ሰርቪሶች የምንጠቀማቸውን ሰርቪሶች እንዴት ማግኘት እንችላለን የሚለውን ለምንሰራው ስራ ይብን ሲምፕል በሆነ ወይ ስራችንን በቀላል ለመጨረስ ምን አይነት መንገድ እንጠቀማለን የሚለው ይህም አንድ ሪኳየርመንት ነው ማለት ነው። ሌላኛው ስኬላቢሊቲ ነው። ስኬላብል በሆነ ወይ ኤክስቴንድ ማድረግ ብንፈልግ
የተለያየ አይነት ስራዎችን ይሄ አንዱ ስኬላቢሊቲ የሚባለው አንድ ሪኳየርመንት ነው in order to use the basic IoT platforms ማለት ነው in the case of IoT ማለት ነው። So those are some basic requirements in order to use IoT platforms ማለት ነው. So based on those requirements, so we can use different tools and platforms for different purposes, depend on our context. So we can use many things based on those requirements. So those requirements, especially in this time, the most basic important things in order to use the technology based activities, especially in the case of AI ሊሆን ይችላል፣ data science ሊሆን ይችላል፣ big data ሊሆን ይችላል፣ IoT ሊሆን ይችላል፣ augmented reality ሊሆን ይችላል and other things ማለት ነው። ሶ እነኚህ እንደ አንድ ሪኳየርመንቶች ናቸው ማለት ነው IoT tools and platforms ለመጠቀም። ሌላኛው እንግዲህ ምንድነው ቶፕ ሞስት IoT ፕሮቫይደርስ ወይ ደግሞ ቬንደርስ የምንላቸው እነማን ናቸው? እነኚህን ፕሮቫይደሮች እነኚህን ቱሎች ፕሮቫይድ የሚያደርጉልን ወይ ደግሞ እነኚህን ፕላትፎርሞች ፕሮቫይድ ከየት ነው የምናገኘው? ፕሮቫይደሮች እነማን ናቸው የሚለውን ስናይ the most famous providers in the world እንግዲህ አንደኛው ማይክሮሶፍት ኤዡሪ ነው። ይሄ በማይክሮሶፍት ዲቨሎፕ የተደረገ ፕላትፎርም ነው። ሶ ይህ ፕላትፎርም እንግዲህ ብዙ አይነት ሰርቪሶችን ይሰጣል፣ ብዙ አይነት ሰርቪሶችን ፕሮቫይድ ያደርጋል ማለት ነው። እንደ ስቶሬጅ ሊሆን ይችላል፣ እንደ ሴኩሪቲ፣ እንደ የተለያየ አይነት ሰርቪሶችን እንግዲህ ማይክሮሶፍት ከብዙ ስራዎቹ በጥቂቱ እነኚህ አንደኛው ማይክሮሶፍት ፕላትፎርሞችን ፕሮቫይድ የሚያደርግበት ወይ ነው ማለት ነው። ሌላኛው AWS ነው፣ አማዞን ዌብ ሰርቪስ የምንለው ማለት ነው። እሱም ልክ እንደ ማይክሮሶፍት ኤዡሪ ፌመስ ነው። ብዙ አይነት ሰርቪሶች አሉት። እሱም ኢን አዲሽን ቱ ኦንላይን ሾፒንግ ማለት ነው። ይህ ሾፕ ከምናደርጋቸው ባለፈ ለእንደዚህ አይነት ነገሮችም ብዙ አይነት ሰርቪሶችን ይሰጣል ማለት ነው። ይሄ AWS የሚባለው ማለት ነው። ሌላኛው ጉግል ክላውድ ፕላትፎርም ነው። this is also one famous ፕሮቫይደርስ። ይህም ልክ እንደሌሎቹ ብዙ አይነት ሰርቪሶችን ፕሮቫይድ ያደርጋል። እያንዳንዳቸው የምናያቸው ይሆናል። ሲስኮ IoT ክላውድ ኮኔክት፣ ሲስኮ እንደ አንድ እንግዲህ ዲቫይሶችን ከማቅረብ ባለፈ ሌሎች ሰርቪሶችንም ፕሮቫይድ ያደርጋል ማለት ነው። ኦራክል አለ፣ IBM ዋትሰን አለ፣ ቲም ወርስ አለ ማለት ነው። ሶ እነኚህ the most famous IoT tools and platform providers ወይ ደግሞ ቬንደርስ አቅራቢዎች ማለት ነው። ከነዚህ ነው እንግዲህ የፈለግነውን መግዛት ብንፈልግ ከነዚህ ፕሮቫይደሮች በፈለግነው አንዱን ስፔሻሊ ማይክሮሶፍት ኤዡሪ እና አማዞን ኤንድ ኦልሶ ክላውድ እነኛው ፌመስ ናቸው እንደዚህ አይነት ነገር። ሰው ከነሱ ገዝተን ለምንፈልገው ስራ መጠቀም እንችላለን ማለት ነው። ኦኬ ሶ እያንዳንዳቸውን ማየት እንችላለን። ማይክሮሶፍት ኤዡሪ ምን ምን ፕሮቫይድ ያደርጋል የሚለውን ካየን አንደኛው ማለት ነው ማይክሮሶፍት ዴሊቨር ስኬሌብል ሰርቪስስ። እንግዲህ ስኬሌቢሊቲ አንድ ሪኳየርመንት መሆኑን አይተናል። አፕሊኬሽን ሰርቪስስ፣ ዴታ ስቶሬጅ ሰርቪስስ፣ እንግዲህ ስቶሬጅ ሰርቪስ አንድ ሪኳየርመንት መሆኑን አይተናል። efficient database in order to store our informations efficiently, so we need consistent, we need secure database ማለት so with the help of these providers we can store, we can process, we can handle our big data, our sensitive information ማለት ነው። so with the help of this Microsoft Azure, so we can buy any storage ሊሆን ይችላል የምንገዛው and other related services, so we can do our activity ማለት ነው። the aim of Azure IoT is to give persistent service by efficient data storage ማለት ነው። የምንሰራቸውን ስራዎች persistently efficiently ስቶር ማድረግ እንችላለን or ፕሮሰስ ማድረግ እንችላለን ማለት ነው። so those services very helpful in the companies to give an instant and accurate solutions with available data in the repository in every unit of an enterprise ማለት እያንዳንዱ ኢንተርፕራይዝ የራሱ የሆነ ብዙ ዩኒቶች ይኖሩታል። እነሱን ዩኒቶች እነሱን አክቲቪቲዎች በተቀላጠፈ ወይ ሴኩርድ በሆነ ወይ ስኬሌብል ማድረግ ብንፈልግ ስኬል ማድረግ ማስፋፋት ብንፈልግ እነኛ አማራጮች አሉት ማለት ነው። እንግዲህ ማይክሮሶፍት ኤዡሪ ማለት ነው። ሶ ማይክሮሶፍት ኤዡሪ ላይ የምንፈልገውን ነገር ገዝተን እኛ ሀገር ላይ ኦንላይን ላይ መግዛት ስለማንችል እንጂ ሌሎች ሀገሮች ላይ እንደዚህ አይነት ነገር ፌመስ ነው። ኢቭን አፕሊኬሽን አንድ ሲስተም ዲቨሎፕ አድርጋችሁ ማይክሮሶፍት ይሄ ኦንላይን ፕሮቫይደሮች ላይ ስቶሬጅ ገዝታችሁ ዲፕሎይ የማድረግ
ሰርቨር እዚህ መፈለግ አያስፈልግም። ኢቭን ያ ሰርቨር ምንድነው በጣም ሴኪዩር ነው የሚሆነው። ኮንሲስተንሲው በቃ ምን ብዙ ትረስት ልንጥልበት የምንችል አይነት ሰርቪስ ነው ፕሮቫይድ የሚያደርጉት ነው። እንግዲህ ሌሎች ሀገሮች ላይ በእንደዚህ አይነት ነገር ፌመስ ናቸው። እኛ ሀገር ላይ እንደዚህ አይነት ነገር እንግዲህ ወደፊት ቴክኖሎጂውን እያደገ ሲሄድ ይመጣል ብለን ተስፋ የምናደርግበት ነገር ነው እና በጣም አስፈላጊ የሆነ ነገር ነው ብዬ ነው የማስበው ማለት ነው። ኦኬ ሌላኛው ኤደብሊውኤስ ነው፣ አማዞን ዌብ ሰርቪስ የሚባለው። ይህ እንግዲህ አማዞን ዌብ ሰርቪስ የምናውቀው እንደ ልብስ ሊሆን ይችላል፣ እንደ ሳሙና ሊሆን ይችላል፣ እንደ ሞባይል ሊሆን ይችላል እና የተለያዩ ነገሮችን ደሊቨር እንደሚያደርግ ነው። በት ኢን አዲሽን ቱ ዛት አማዞን ዌብ ሰርቪስ ካን ደሊቨር ስቶሬጅ units and other security units and other related important services for users ማለት ነው። So it enables the users with hosting and management of services in cyberspace ማለት እንግዲህ cyberspace ክላውድ ላይ ማለት ነው። የምንፈልገውን ሰርቪስ ሆስት ማድረግ ዲፕሎይ ማድረግ እንግዲህ ፕሮጀክት ሰርተን ስንጨርስ ያን ፕሮጀክት ሆስት ለማድረግ ከፈለግን ኦር ዲፕሎይ ማድረግ ከፈለግን አማዞን ላይ ስቶሬጅ ዩኒት ገዝተን ምን ማድረግ እንችላለን ማለት ነው፣ ሆስት ማድረግ እንችላለን፣ ደግሞ ዲፕሎይ ማድረግ እንችላለን ማለት ነው። ሌላኛው some organizations use AWS to build and host, manage, organize the infrastructures of their company ማለት ነው። እንግዲህ ብዙ አይነት ነገሮችን ነው የሚሰጠው ማለት ነው ይሄ አማዞን ማለት ነው። ለአይኦቲ platforms offer many benefits to users cloud based data storages እንግዲህ ክላውድ ቤዝድ የሆነ ዴታ ስቶሬጅ። ይሄ ክላውድ ቤዝድ ዴታ ስቶሬጅ በዚህ ቀላል ነገር አይደለም፣ ምክንያቱም ሰኪውርድ የሆነ ነው። ትረስት ሊኖረን ይችላል። አሁን ዴታ ሊጠፋብን አይችልም እዛ ላይ ሞስትሊ ማለት ነው፣ ኦልሞስት 99% ማለት ነው። ምክንያቱም አሁን ኮምፒውተር ላይ ብናደርግ ኮምፒውተራችን ሊሰረቅ ይችላል፣ ሊጠፋ ይችላል፣ ፌል ሊያደርግ ይችላል። ብዙ አይነት ነገሮች አሉት። እንግዲህ ይህንን ፕሮብለሞች ለመፍታት አይኦቲን ቤዝድ ወይም ደግሞ ክላውድ ቤዝድ የሆነ ዴታ ስቶሬጅ ገዝተን ከኤደብሊውኤስ ሊሆን ይችላል፣ ከኤዥር ሊሆን ይችላል፣ ከሌሎች ፕሮቫይደሮች ገዝተን ስቶር ማድረግ እንችላለን። ትራንስፈር ኦፍ አፕሊኬሽንስ፣ ማኔጂንግ ስቶሬጅስ፣ ብዙ አይነት ስራዎችን መስራት የምንችልበት ሜተድ ነው ማለት ነው ይሄ ክላውድ ቤዝድ ፕሮቫይደርስ ማለት ነው። ሶስተኛው ጉግል ክላውድ ፕላትፎርም ነው። ይህም ልክ እንደሌሎቹ ብዙ አይነት ሰርቪሶችን ነው የሚሰጠው። የፖፑላር IoT platform that provides documented databases, cloud computing, and storage units, security even ብዙ አይነት ሰርቪሶችን ልክ እንደሌሎቹ ይህም ክላውድ ጉግል ማለት ነው ፕሮቫይድ ያደርጋል። የምንፈልጋቸውን ስራዎች እዛ ላይ መስራት እንችላለን፣ ሴኩርድ በሆነ ወይ ትረስትድ በሆነ ወይ ማለት ነው። and it is the third largest IoT platform that powers machine intellect, Google Analytics and other many more activities ፕሮቫይድ ያደርጋል ማለት ነው። ሰርቪሶችን ፕሮቫይድ ያደርጋል ማለት ነው። የምንፈልጋቸውን ሰርቪሶች ከነኚህ ፕሮቫይደሮች ገዝተን ፕሮሰስ የማድረግ ኢቭን መስራት የምትፈልጉ ከሆነ ሌላ ሀገር ላይ የሚኖር ሰው እንዲከፍልላቸው አድርጋችሁ መጠቀም ይቻላል ማለት ነው። ፐር ይር ሊሆን ይችላል፣ ፐር መንዝ ሊሆን ይችላል። እንደዛ አድርገን ገዝተን እንደኛ አይነት አማራጮችን ስላሉት በዛ መሰረት ገዝተን መጠቀም እንችላለን ማለት ነው። ሌላኛው አራተኛው ሲስኮ ነው። ይህ እንግዲህ ሲስኮ የምናውቀው ሲስኮ ስዊች፣ ሲስኮ ራውተር ኤንድ አዘር ሪሌትድ የሆኑ ዲቫይሶችን ፕሮቫይድ እንደሚያደርግ፣ ነገር ግን ከዛም ባለፈ ሌሎች ፕሮቫይደሮችን ለማውጣት ፕሮቫይድ ሰርቪስ ዊዝ ኤፊሽንት ዴታ ኤንድ ቮይስ ኮኔክቲቪቲን ፕሮቫይድ ያደርጋል ማለት ነው። ሪላያብል ኤስኤምአይ ላይፍ ሳይክልስ and it's also provide proficient IP sessions, session control and customizable billing system ማለት ነው። እነኚህን ሲስተሞች ፕሮቫይድ ያደርጋል in addition to providing the switches and routers and other hardware devices ማለት ነው። በዚህ መሰረት IoT ይሄ ቤዝድ የሆኑ ፕሮቫይደሮች ላይ ገዝተን መጠቀም እንችላለን ማለት። ሌላኛው አምስተኛው ኦራክል ኢንተርኔት ኦፍ ቲንግስ የሚባለው ነው። ይሄ እንግዲህ ሞስትሊ ስቶሬጅ ኦራክል እንግዲህ ዴታቤዝ ስትማሩ ታውቁታላችሁ ምንድነው ልጆች። ኦራክል አንድ ሶፍትዌር ነው፣ ዴታቤዝ የምንሰራበት ነው። ኢት ስታብሊሽ ኮኔክሽን ቢትዊን ካምፓኒስ ሶፍትዌር ኤንድ ኢትስ ፖሊሲስ ማለት ነው። ምክንያቱም ይህ ሞስትሊ ስቶሬጅ ደግሞ ዴታቤዝ ሪሌትድ የሆኑ አክቲቪቲዎችን ይሰጣል ነው፣ የተለያዩ ካምፓኒዎች ኢንተርኮኔክት ለማድረግ and it's a flexible environment for developing any new applications and it uses
ፎር ኮመርሻል ፐርፐዝ ማለት ነው። በዚህ መሰረት ብዙ ስራዎችን መስራት እንችላለን ኦራክል ላይ ማለት ነው። ሌላኛው አይቢኤም ነው። አይቢኤም ኦፈር ሰርቪስ ላይክ ኮንትሮል ኦፍ ሪሞት ዲቫይስስ ኤንድ ዴታ ትራንስሚሽን ዊዛውት ኤኒ ኖይዝ ኤንድ ክላውድ ስቶሬጅ ማለት ነው። በእነኚህ ዊዛውት ኤኒ ኢንተራፕሽን ማለት ነው። ጀነራሊ ዴታን ትራንስሚት ለማድረግ ሪሞትሊ እኛን ዲቫይስ ኮንትሮል ለማድረግ እነኛ አይነት ሰርቪሶችን ይሰጣል እና ከዚህም መግዛት እንችላለን ማለት ነው። and it offers multiple choice using the IoT platforms for machine learning and artificial intelligence ማለት ነው። ዲፕ ለርኒንግ ሪሌትድ የሆኑ እንትኖችን ለምሳሌ ለመስራት ይሄ አይቢኤም ላይ ብዙ አይነት ነገሮችን ገዝተን ብዙ አይነት ሰርቪሶችን ገዝተን መጠቀም እንችላለን ማለት ነው። ሌላኛው ሰባተኛው ቲንግስ ወርክስ የሚባለው ነው። so it is a widely used platform and acquired by PTC in 2013 ማለት ነው። The application developers use this platform for easy and effective execution program execute ለማድረግ የሚጠቅመን ነው ማለት ነው። It's also used for analyzing a complicated data and content and offering solution to rapid data management ማለት ነው። so እነኚህ አይነት ሰርቪሶች አሉት ይሄም ማለት ነው። so እነኚህ ፌመስ የሆኑት ምንድናቸው ማለት ነው? ፕሮቫይደሮች ናቸው ማለት ደግሞ ቬንደርስ የምንላቸው ማለት ነው። እንግዲህ ከነኚህ ቬንደሮች ላይ የምንፈልገውን ሰርቪስ መጠቀም እንችላለን ማለት ነው። መግዛት እንችላለን and we can use anytime anywhere ማለት ነው። የነኚህ ሞር አድቫንቴጅስ የሚያደርጋቸው ምንድነው? we can use anytime anywhere ማለት ነው። so we need internet, we need strong connection, so after that so we can handle we can use and we can do any types of activity with secured environment and trusted በሆነ ወይ መጠቀም የምንችለው ነገር ነው ማለት ነው። ሌላኛው እንግዲህ ኢንትሮዳክሽን ቱ IoT ቱልስ የምንላቸው IoT ቱልስ ምንድን ነው የሚለውን በትንሹ እናይና IoT ቱልስ ስታንድ ፎር ኢንተርኔት ኦፍ ቲንግስ ቱልስ ነው። እንግዲህ ቱሎች የተለያዩ ቱሎች አሉ፣ እነሱን መጠቀም ነው። it is a connection of devices, connection of device, vehicles, equipment, supplying embedded electronics, home appliances, building and many more እነኚህ እንደ some other things የምንላቸው ናቸው። እንግዲህ based on those tools so we can do many activities ማለት ነው። this helps in the collecting and exchanging of different kinds of data ማለት ነው። ሞስትሊ እንግዲህ IoT አፕላይ የሚደረገው ስማርት ካርስ ላይ ነው፣ ስማርት ዲቫይስ ላይ ነው። ኤኩፕመንትስ ኤምቤድድ ሲስተም የምንላቸው እንደ ሆም አፕሊያንስስ ቢልዲንግስ ብዙ ኤሪያዎች ላይ አፕላይ እናደርገዋለን እንግዲህ IoT ማለት ነው። ሶ አፕላይ የምናደርገው ለምንድን ነው? ፋስት የሆነ ኤክስቼንጅ ኦፍ ዴታ እንዲኖር፣ ኮሌክቲንግ ኦፍ ዴታ እንዲኖር እንግዲህ with the help of sensor so we can collect data, we can exchange data ማለት ነው። and it also helps the user to control the device remotely over the network ማለት ነው። ሪሞቶች ዲቫይሶቻችንን ኮንትሮል ለማድረግ over the network ማለት ነው። it has opened many new horizons for companies and developers work on IoT ማለት ነው። many exponential products have been developed due to IoT app development. So companies provide the Internet of Things solution are creating hardware and software designs helps to the IoT developers to create new and remarkable IoT devices and applications ማለት ነው። so እነኚህ ኢንትሮዳክሽን ኦፍ IoT ቱልስ ያልናቸው ናቸው ማለት ነው። አሁን IoT ቱልስ ኤንድ ፕላትፎርምስ ምንድን ናቸው? ፕላትፎርሞችን ቱሎቹ ካልናቸው እንግዲህ ሞስትሊ እነኚህ ኢመርጂንግ ቴክኖሎጂ ላይ የተቀመጡ ነገሮች ናቸው። ይሄኛው KA የሚባለው ነው። ይሄ KA የሚባለው እንግዲህ ብዙ አይነት ሰርቪሶችን ይሰጣል። ይሄን KA እነ ጎግል፣ እነ አማዞን፣ እነ ማይክሮሶፍት ዴሊቨር ያደርጉታል፣ ፕሮቫይድ ያደርጉታል ማለት ነው። ሶ ከነሱ ለመግዛት እንችላለን። and this is highly flexible and multi-purpose open source middleware platform for implementing complete end-to-end IoT solutions ማለት ነው። እንግዲህ ይሄኛው እንደ ሚድልዌር ነው የሚያገለግለን። so እንደ ሚድልዌር ማለት there will be users and there will be servers ማለት so between users and servers so we can implement, we can apply this technology, this platform ማለት ነው። so ፊቸሮቹ ምንድን ናቸው? የሚሰጣቸው ሰርቪሶች ምንድን ናቸው? ማኔጂንግ አንሊሚትድ ነምበር ኦፍ ኮኔክትድ ዲቫይስ የምንፈልገውን አንሊሚትድ የሆነ ዲቫይሶችን ኢንተርኮኔክት አድርገን ማኔጅ ማድረግ እንችላለን በቀላሉ። ሴትአፕ ክሮስ ዲቫይስ ኢንተርኦፕራቢሊቲ ማለት ነው። ኢንተርኦፕራቢሊቲ የሚለውን በዚህ መሰረት ማኔጅ ማድረግ እንችላለን። ፐርፎርም ሪል ታይም ዲቫይስ ሞኒተሪንግ ሪል ታይም እንግዲህ ሪል ታይም ማለት
ስቴይ ኮኔክትድ በሆነ ወይ ሪል ታይም ዲቫይሶችን ሞኒተር ማድረግ ሃንድል ማድረግ ኮንትሮል ማድረግ የሚያስችል ማለት ነው። ፐርፎርሚንግ ሪሞት ዲቫይስ ፕሮቪዥኒንግ ኤንድ ኮንፊገሪንግ ማለት ነው። ኮንፊገር ለማድረግ ፕሮቪዥን ለማድረግ ሪሞትሊ አክሰስ ለማድረግ ይጠቅመናል ማለት ነው። ኮሌክቲንግ አናላይዚንግ ሴንሰር ዴታስ እንግዲህ አይኦቲ ሞስትሊ እንደምናውቀው ፎከስ የሚያደርገው አይኦቲ ቤዝድ በሆኑ ዲቫይሶች ዴታን ኮሌክት ማድረግ ዴታን ሃንድል ማድረግ ነው። with the help of this platform, so we can collect, we can analyze data ማለት ነው። So analyzers use behavioral and deliver targeted notifications ማለት እንግዲህ ኖቲፋይ ያደርገናል ማለት ነው። ለምንሰራቸው ስራዎች የሆነ ነገር ሀፕን ሲያደርግ ኖቲፋይ እንደረጋለን። So based on our notification, based on our message, so we can take any actions ማለት ነው። So create cloud service for smart products ማለት ነው። ይሄ ስማርት የሆነ ሰርቪስ ፕሮቫይድ ያደርጋል ማለት ነው። ይሄ ኬ የሚባለው ማለት ነው አንዱ ፕላትፎርም ነው ማለት ነው። ሌላኛው ሳይት ዌር ነው። ይሄም እንግዲህ በነ ጉግል በነ አማዞን በነ ማይክሮሶፍት ዴሊቨር የሚደረግ ነው። ይሄ ምንድነው ማለት ነው? ሳይት ዌር ኢዝ ኦፕን ሶርስ ፕላትፎርም ነው። ኤኒ ዩዘር መጠቀም ይችላል ነው። ሲንስ ኢዝ ኦፕን ሶርስ ዊ ካን ዩዝ ኢዝሊ ማለት ነው። ፕላትፎርም ፎር ካፕቸሪንግ ስቶሪንግ ኢንተግሬቲንግ አናላይዚንግ ዴታ ፍሮም አይኦቲ ዲቫይስ ነው። እንግዲህ አይኦቲ ዲቫይሶች ላይ ያለን ነገር ማድረግ እንችላለን፣ ካፕቸር ማድረግ እንችላለን፣ ስቶር ማድረግ እንችላለን፣ አናላይዝ ማድረግ እንችላለን፣ ኢንተግሬት ማድረግ እንችላለን ማለት ነው። ይሄ ነው እንግዲህ የሳይት ዌር ጥቅሙ ማለት ነው። ኢት ፕሮቫይድስ ዲቫይስ ማኔጅመንት ዲቫይሶችን ማኔጅ ማድረግ እንችላለን። ኮምፕሌክስ ኢቨንት ፕሮሰሲንግ ኢንቴግሬሽን ስሩ ሞደርን ስኬለብል ኤንድ አርኪቴክት በሆኑ ወይ ምን ማድረግ እንችላለን መስራት እንችላለን። ፕሮቫይድ መልቲ ቴናንት ቢግ ዴታ ስቶሬጅ ላይክ ሞንጎ ዲቢ ኤችቤዝ ፍለክስ ዲቢ እነኚህ ለስቶሬጅ ዳታን ስቶር ለማድረግ የሚጠቅሙን ዴታ ስቶሬጅስ ናቸው ማለት ነው። ቢግ ዴታ ስፔሻሊ ኢፍ ዊ ሃቭ ቢግ ዴታ ሶ ዊ ካን ሃንድል ዊ ካን ስቶር ዊ ካን ፕሮሰስ ዊዝ ዘ ሄልፕ ኦፍ ዲስ ፕላትፎርም ማለት ነው። ሌላኛው ምንድነው ቲንግ ስፓርክ ነው። ቲንግ ስፒክ የሚባለው ዲስ ፕላትፎርም ዩዝድ ፎር ዋት ኮሌክቲንግ ዴታ ኢን ፕራይቬት ቻናልስ ማለት ነው። ሼር ዴታ ዊዝ ፐብሊክ ቻናልስ ማለት ነው። ማትላብ አናላይቲክስ ኤንድ ቪዥዋላይዜሽን እንግዲህ ማትላብ ብዙ አይነት ስራዎች የምንሰራበት ሶፍትዌር ነው። እዛ ላይ ቪዥዋላይዝ ለማድረግ አናላይዝ ለማድረግ የሚጠቅመን አለርትስ ኖቲፋይ ለማድረግ ማለት ነው። ኢቨንት ስኬጁሊንግ ስኬጁላችን የምንሰራቸውን ስራዎች ስኬጁል ለማድረግ አፕ ኢንቴግሬሽን ኢፍ ዊ ሃቭ ዲፈረንት አፕ ሶ ዊ ካን ኢንቴግሬት ዊዝ ዘ ሄልፕ ኦፍ ቲንግ ስፒክ ማለት ነው። ወርልድ ኮሚኒቲ ማለት ነው። በዚህ እነኚህ ናቸው የቲንግ ስፒክ ሰርቪሶች ማለት ነው። ቲንግ ስፒክ እንግዲህ በብዙ አይነት ቬንደሮች ማግኘት እንችላለን ማለት ነው። እዛ ላይ የምንፈልገው ቦታ ላይ ገዝተን መጠቀም እንችላለን ማለት ነው። ዲቫይስ ሃይቭ የሚባለው ዲስ ኦልሶ ኦፕን ሶርስ ፕላትፎርም ዊች ፕሮቫይድስ ኢንስትሩመንትስ ፎር ዩር ስማርት ዲቫይስ ኮሚኒኬሽንስ ኤንድ ማኔጅመንት ማለት ነው። ዳይሬክትሊ ኢንተግሬትስ ዊዝ አሌክሳ እንግዲህ አሌክሳ if you are iPhone user so I think you will be famous for Alexa ማለት ነው። አሲስታንት ነች ላይክ ጉግል አሲስታንት ማለት ነው። ስማርት አሲስታንት ነች ማለት ነው። ብዙ ሰርቪሶችን መስራት እንችላለን። ቪዥዋላይዚንግ ዴታ ዳሽቦርድ ፎር ዩር ቾይስ ማለት ነው። ሳፖርትስ ቢግ ዴታ ሶሉሽንስ such as ኢላስቲክ ሰርች አፓቼ ስፓርክ ካስዴራ ካፍካ ፎር ሪል ታይም ኤንድ ባሽ ፕሮሰሲንግ ማለት ነው። ኮኔክቲቪቲ ኮኔክት ኤኒ ዲቫይስስ ብዙ ዲቫይሶችን ኮኔክት ማድረግ እንችላለን። ኢት ካምስ ዊዝ አፓቼ ስፓርክ ኤንድ ስፓርክ ስትሪሚንግ supports libraries written in various programming languages including Android and iOS libraries ማለት ነው። it allows running batch analytics and machine learning on the top of your device ዴታ ማለት ነው። ይሄ ዲቫይስ ሃይቭ የሚባለው አንድ ፕላትፎርም ነው ማለት ነው። ይህም በብዙ ቬንደሮች ፕሮቫይድ ይደረጋል መጠቀም እንችላለን ማለት ነው። ሌላኛው ዜታ ነው። ዜታ እንግዲህ ሳፖርት ዋይድ ሬንጅ ኦፍ ሃከር ቦርድስ ማለት ነው። ዜታ allows you to assemble ስማርትፎንስ አፕሊኬሽን ዲቫይስ አፕስ ክላውድ አፕስ ማለት ነው። እነዚህን ማኔጅ ለማድረግ እነዚህ ዜታ የሚባለው መጠቀም እንችላለን። ቲንግስ ቦርድ የሚባለው ሪል ታይም ዴታ ቪዥዋላይዜሽን እንደ ሪሞት ዲቫይስ ኮንትሮል and customizable rules, plugins, widgets, and transport implementations. And it allows also monitoring client side and provision server side device attributes. It supports multi-tenant installations out of the box and support transport encryption for
ኤምኬቲቲ ኤንድ ኤችቲፒኤስ እንግዲህ እነኚህ ፕሮቶኮሎች ናቸው። ኢንክሪፕሽን ሴኩርድ ለማድረግ ነው እንግዲህ ይህ እነኚህ ኤችቲፒኤስ እንግዲህ ፌመስ ነው። ብዙ አይነት አፕሊኬሽኖች ብዙ አይነት ሲስተሞች ዲቨሎፕ ሲደረጉ ይሄ እንደ አንድ የሴኪሪቲ አማራጭ ተደርጎ የሚጠቀምበት ታይም ነው ማለት ነው። እነኚህ ሳም ቱሎች ናቸው። እነኚህ ቱሎች በተለያየ አይነት ቬንደሮች ፕሮቫይድ ይደረጋሉ። ለብዙ አይነት ፋንክሽን ማለት ነው። እንግዲህ ፋንክሽኖቻችን እንደ ሪኳየርመንት ያስቀምጥናቸው ቅድም እንደ ስቶሬጅ፣ እንደ ሴኪሪቲ፣ እንደ ስኬሌቢሊቲ፣ እንደ ፍሌክሲቢሊቲ፣ እንደ ሲምፕሊሲቲ ያልናቸው እነሱ ሪኳየርመንቶች ናቸው። ቤዝድ ኦን ዶስ ሪኳየርመንትስ ዊ ካን ባይ ኤኒ ፕላትፎርምስ ማለት ነው። ኤኒ ፕላትፎርም ፍሮም ቬንደርስ ማለት ነው። ከተለያዩ ቬንደሮች እነኚህን ገዝተን መጠቀም እንችላለን ማለት ነው። ሌሎቹ ምንድነው? ሊስት ኦፍ ዲ ቶፕ ኦፍ IoT ዲቫይስ እንደ IoT ዲቫይስ የምንላቸው ለምሳሌ ተስልቱ የሚባለው ምንድነው? ይሄ አንድ ዲቫይስ ነው። ኢትስ ዩዝድ ቱ ቢልድ ዲቫይስ ቤዚክ IoT ፕሮቶታይፕስ ኤንድ አፕሊኬሽንስ ማለት ነው። and it's also helps through numerous module and sensors ማለት ነው። እነኚህን አፕላይ ለማድረግ using ተስልቱ board developers can avail internet connectivity, Wi-Fi connectivity and USB port ማለት ነው። ማይክሮ USB ፖርት አለው። እነኚህን አፕላይ ማድረግ እንችላለን። ተስልቱ ካን ሳፖርት ኖድ.js የሚባለው application ማለት ነው። can use libraries for example እንደ ኖድ.js and it contains two processors, hardwares ብዙ አይነት ነገሮች አሉት። ይሄ አንድ ምንድነው ማለት ነው? ዲቫይስ ነው ማለት ነው። እነኛን የአይኦቲ ፕላትፎርሞችን አፕላይ ለማድረግ የምንጠቀምበት ዲቫይስ ነው ማለት ነው። ሌላኛው ኤክሊፕስ IoT የሚባለው እንግዲህ ኤክሊፕስ ላይ እንደ ጃቫን ለመስራት እና ብዙ አይነት ነገሮችን ለመስራት የምንጠቀምበት አንድ አፕሊኬሽን ነው ማለት ነው። this tool or the instrument allows the user to develop, adopt and promote open source IoT ቴክኖሎጂስ ማለት ነው። እነኚህን ቴክኖሎጂዎች ኦፕን ሶርስ የሆኑ ቴክኖሎጂዎችን አፕላይ ለማድረግ የምንጠቀምበት ዲቫይስ ነው ማለት ነው። and it is best suited to build IoT device, cloud platforms and gateways ማለት ነው። እነኚህን አፕላይ ለማድረግ ሞስት ፕሪፈሬብል ነው ማለት ነው። ኢክሊፕስ ሳፖርትስ ቫሪየስ ፕሮጀክትስ and related to IoT ማለት ነው። በብዙ አይነት ፕሮጀክትን ሳፖርት ያደርጋል። ኢክሊፕስ IoT የሚባለው we can use this one also ማለት ነው። this project includes open source implementation of the IoT protocols, application frameworks and services ማለት ነው። እነኚህን አፕላይ ለማድረግ የሚጠቅመን አንድ የአይኦቲ ዲቫይስ ነው ማለት ነው። ሌላኛው ሆም አሲስታንት ነው። this is also an open source tool mostly used for functioning based on the Python coding systems and home automations ማለት ነው። home automations and also for ለፓይተን መጠቀም እንችላለን ማለት ዴስክቶፕ and mobile browser helps to control their IoT systems በዴስክቶፕ ቤዝድ እና ሞባይል ቤዝድ የሆኑ ብራውዘሮች ላይ መጠቀም እንችላለን ማለት የአይኦቲ ሲስተማችንን ኮንትሮል ለማድረግ ማለት ነው። it is easy to set up and famous for its smooth operations, privacy standards and security ማለት ነው። ስለዚህ ይሄ ኢንዶርሲ ሳፖርት ኢቭን ራኒንግ ኦን ፓይተን 3 ማለት ነው። አናኮንዳ ላይ ፓይተን 3 መጠቀም እንችላለን ማለት ነው። አርዲኖ እንግዲህ አርዲኖ ብዙዎቻችሁ ታውቁታላችሁ ብዬ አስባለሁ። ይሄ አንድ የአይኦቲ ዲቫይስ ነው። ብዙ ቦታዎች ላይ ገዝተን ብዙ ቬንደሮች ላይ ለምሳሌ እንደ አማዞን ላይ ማግኘት እንችላለን። አማዞን ገበያ ላይ ሾፕ ላይ ገብታችሁ አርዲኖ ዲቫይስ መግዛት ትችላላችሁ። ሌሎችም አሉ ፕሮቫይደሮች እነሱ ላይ መግዛት ይቻላል ማለት ነው። አርዲኖ እንግዲህ ለብዙ አይነት ፋንክሽን ስፔሻሊ ሴንሰር ቤዝድ የሆኑ ዴታዎችን ሪል ታይም የሆኑ ዴታዎችን ለመስራት የሚጠቅመን ዲቫይስ ነው ብዬ አስባለሁ ይሄኛው። Arduino is an Italy-based IoT companies that build interactive objects and microcontrol boards ማለት ነው። እንግዲህ ቦርድ ነው ዲቫይስ ስለሆነ የቦርድ ነው እንትን የሚል it's also an open source prototyping platform that offers both IoT hardware and software ማለት ነው። ሁለቱን ኢንተርኮኔክት ለማድረግ የምንሰራውን አፕሊኬሽን እና ዲቫይሱን ኮኔክት ለማድረግ የሚጠቅመን ዲቫይስ ነው ማለት ነው። it's most preferable IDEs in all IoT development tools and that platform performs easy and simple በሆነ ወይ መጠቀም እንችላለን ይሄን አርዲኖ ማለት ነው። ሌላኛው ኤምቲኤም ላብስ ሞኒተሪንግ ይሄ ማሽን ቱ ማሽን ላብስ ማይንድ ስፔሪንግ የሚባለው ነው። ይሄም አንድ ዲቫይስ ነው ማለት ነው። it is also an IoT platform and open source application framework ማለት ነው። የተለያዩ አፕሊኬሽኖችን ለመስራት የሚጠቅመን ዲቫይስ ነው ማለት ነው። And also it's used to build machine-to-machine applications which can to be used in field of remote monitoring and
ፍሊት ማኔጅመንት የምንለው ይሄ መኪኖችን ፍሊት ማኔጅመንት ሲስተም ብዙ አይነት መኪናዎችን ለመቆጣጠር የሚጠቅመን እንደዚህ አይነት ሲስተም መስራት ስትፈልጉ ራን ለማድረግ የሚጠቅመን ዲቫይስ ነው ብዬ አስባለሁ ይሄኛው። And it's also based on the Apache, Casadera, NoSQL database and Java. So እነኚህን ሰርቪሶችን በዛ ዲቫይስ ለማግኘት ይችላል። Then so it supports also functional like validation and normalization of data, device configuration, data retrieval process and flexibility module of the device ማለት ነው። So እነኚህን ሲስተሞችም እዚህ ዲቫይስ ላይ or ደግሞ እዚህ IoT ዲቫይስ ላይ መስራት እንችላለን ማለት ነው። ሶ ዲስ ኢዝ ኦል አባውት ቱዳይ። ኔክስት በሌላ ቪዲዮ እንገናኛለን ማለት ነው። ሶ እንግዲህ ዛሬ ያየናቸው ሪኳየርመንትስ ኦፍ IoT ቱልስ ኤንድ ቶፕ ሞስት ፕሮቫይደርስ IoT ቱልስ ፕላትፎርምስ ኤንድ ኦልሶ IoT ዲቫይስ የምንላቸው ናቸው። ሶ እነኚህ ሞስትሊ በጣም ጠቃሚ ናቸው ብዬ አስቤ ለእናንተ ሰርቼላችኋለሁ ማለት ነው። እንግዲህ ቪዲዮውን ከወደዳችሁ ላይክ፣ ሰብስክራይብ፣ ሼር አድርጉት። ስፔሻል ለፍሬሽማን ተማሪዎች ጓደኞቻችሁ ሼር ብታደርጉት ለእነሱ ሞር ጠቃሚ ይሆናል እና ኔክስት በሌላ ቪዲዮ እንገናኛለን። እስከዛው መልካም ቆይታ። ባይ ባይ።